በሀገራችን በኢትዮጵያ አሁን ያለው የሰላም እጦትና ጦርነት ወደፊትም ሊያስከትል የሚችለው ችግር ከፍተኛ መሆኑ ስለታመነበት በተቻለ አቅም ዜጎች ሁሉ ለሀገራዊው አንድነትና ሰላም መገኘት ዘብ እንዲቆሙ የየበኩላቸውን ጥረት እንዲያደርጉ ቅዱስ ሲኖዶስ ወስኗል። በሀገራችን በኢትዮጵያ በተከሰተው ጦርነት ምክንያት ከቀያቸው ለተፈናቀሉና በተፈጥሮና ሰው ሰራሽ ችግር ለደረሰባቸው ወገኖቻችን እርዳታ እንዲሆን ብር 50 ሚሊየን በቤተክርስቲያናችን ስም ችግሩ ለደረሰባቸው ወገኖች እንዲሰጥ ቅዱስ ሲኖዶስ ወስኗል።